ሰላም ጤና ይስጥልን ተመልካቾቻችን እንደምን አድራችኋል? ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ በዚህ ሰዓት ወደ እናንተ የሚደርሰው ናሁ ማለዳ ተጀምሯል። የዕለቱን ናሁ ማለዳ እየመራሁ አብሬያችሁ የምቆየው እኔ ሀብታም አያሌው ከመለያ ስቱዲዮ እና የስርጭት ክፍል ባልደረቦቻችን ጋር በጋራ በመሆን ነው። አብራችሁን ቆዩ። በድጋሚ እንደምን አድራችኋል ተመልካቾቻችን። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን እናስቀድማለን። ባልደረባችን ወንጌል ፈቀደ ትነግረናለች። የጤና ሚኒስቴር ለጤናው ዘርፍ ድጋፍ የሚሆን የ451 ሚሊዮን የአሜሪካን ዶላር ድጋፍ ከግሎባል ፈንድ ጋር መፈራረሙን አስታወቀ። የጤና ሚኒስቴር የጤና ዘርፉን ለማጠናከር የሚውል የ451 ሚሊዮን የአሜሪካን ዶላር ድጋፍ ከግሎባል ፈንድ ሴክሬታሪያት ጋር በዛሬው ዕለት ሰኔ 11 ቀን 2016 ዓ.ም ስምምነት ተፈራርሟል። የጋራ ስምምነቱ በጤና ሚኒስቴርና በግሎባል ፈንድ የተደረገ ሲሆን ለሶስት ዓመታት በጤና ሚኒስቴር እንደሚተገበር ነው የተገለጸው። የጤና ድጋፍ ለኤችአይቪ ኤድስ፣ ለወባ እንዲሁም ለቲቢ በሽታዎች ስርጭት መከላከልና መቆጣጠር ላይ ትኩረት ያደረገ መሆኑም ተመላክቷል። እንዲሁም ድጋፍ ለተከታታይ ሶስት ዓመታት የሚተገብሩት ስራዎች ላይ በአመዛኙ በመድኃኒት አቅርቦትና በበሽታዎች መቆጣጠር ስራ ላይ እንደሚውል ነው የተገለጸው። በስምምነቱ ላይ የጤና ሚኒስትር ዶክተር መቅደስ ዳባን ጨምሮ የግሎባል ፈንድ እንዲሁም የሲሲኤም አገራዊ መተባበሪያ ተወካዮች ፍርሚያቸውን አኑረዋል። የጤና ሚኒስትሯ ዶክተር መቅደስ ዳባ በበኩላቸው በዛሬው ዕለት የተሰጠውን ድጋፍ የኤችአይቪ ኤድስ፣ የቲቢ፣ የወባ በሽታን የመከላከልና ጥራት ያለው ሕክምናና እንክብካቤን እንዲሁም የጤና ስርዓታችንን ለማሻሻልና የዲጂታል አሰራርን ያጠናክራል ብለዋል። አክለውም የግሎባል ፈንድ ዋና ጸሐፊና ሌሎች ለጋሽ ማህበረሰቦች ለእነዚህ ሶስት ገዳይ በሽታዎች ተጋላጭ ለሆኑ ሰዎች ሁሉን አቀፍ ተደራሽነት ለማረጋገጥ እድገታችንን ለማፋጠን ድጋፋቸውን እንዲቀጥሉም ጥሪ አቅርበዋል። ዘገባው የባልደረባችን ጽዮን ጉርሙ ነው። በኤሌክትሪክ መሰረተ ልማቶች ላይ በተፈጸሙ ዝርፊያ ከ100 ሚሊዮን ብር በላይ ኪሳራ መድረሱ ተገለጸ። በ2016 በጀት ዓመት በ10 ወራት ውስጥ ብቻ ከ300 በላይ የኤሌክትሪክ መሰረተ ልማት ዝርፊያ የተፈጸመ ሲሆን ከ100 ሚሊዮን ብር በላይ የተቋሙ ሀብት ላይ ኪሳራ መድረሱ ታውቋል። የኢትዮጵያ ኤሌክትሪክ አገልግሎት እንዳስታወቀው በበጀት ዓመቱ ከተፈጸሙ 300 በላይ ወንጀሎች ውስጥ በ31 ግለሰቦች ላይ ብቻ ከ1 ዓመት እስከ 18 ዓመት የሚደርስ ጽኑ እስራት ተፈርዶባቸዋል። በተመሳሳይ የተቋሙን ሰራተኞች በመምሰል ከ8 ደንበኞች ከ30 እስከ 40 ሺህ ብር የሚደርስ ገንዘብ ሲቀበሉ የነበሩ ህገ ወጦች ጥፋተኝነታቸው ተረጋግጦ በ18 ዓመት ጽኑ እስራት፣ በ20 ሺህ ብር የገንዘብ ቅጣት እንዲቀጡ መወሰኑ ተገልጿል። በተጨማሪ በህገ ወጥ መንገድ ቆጣሪ ለማስገባት ያልተገባ ጥቅም በመጠየቅ ተሳትፎ የተገኙ 3 የተቋሙ ሰራተኞች አስተዳደራዊ እርምጃ በመውሰድ ከስራ እንዲሰናበቱ ተደርጓል። በኤሌክትሪክ መሰረተ ልማቶች ላይ የሚፈጸሙ ዝርፊያ በተቋሙ ላይ የሚደርሰው የገንዘብ ጉዳት በተጨማሪ በዜጎች ማህበራዊ ኢኮኖሚያዊ እንቅስቃሴ ላይ የሚያሳድረው ተጽዕኖ ከፍተኛ በመሆኑ ህብረተሰቡ ወንጀሉን በመከላከል ኃላፊነቱን ሊወጣ እንደሚገባ አገልግሎቱ አሳስቧል። የኢትዮጵያ ባለስልጣናት ተባብሶ የቀጠለውን በሲቪክ ተቋማትና ገለልተኛ የሀገር ውስጥ የሰብአዊ መብት ድርጅቶች ላይ የሚደርስ ጫና እንዲያቆሙ ዓለም አቀፍ ጥምረት ጠይቋል። 5 ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እንዳሳሰቡት በአካላዊና ዲጂታል ክትትል፣ የቃል ትንኮሳ፣ ማስፈራራትና አስደንጋጭ መልእክት መላክ እንዲሁም የሰብአዊ መብት ተሟጋች ድርጅቶች ስራቸውን እንዳይሰሩ መከልከል በሀገሪቱ ተስፋፍቷል። ከቅርብ ወራት ወዲህ የኢትዮጵያ የሰብአዊ መብቶች ጉባኤ እሰመጉ ጀምሮ በሀገሪቱ ውስጥ ባሉ የሰብአዊ መብት ተሟጋች ድርጅቶች ላይ ኢትዮጵያ የደህንነትና የስለላ ኃይሎች ወከባና ማስፈራሪያ ጨምረዋል ሲሉም ድርጅቶቹ ገልጿል። የኢትዮጵያ ሚዲያ ባለሙያዎች ስብስብ የሆነው የኢትዮጵያ ፕሬስ ነጻነት ተሟጋች ጥምረት በቅርቡ እንዳስታወቀው ከፈረንጆቹ 2019 ጀምሮ ብቻ 200 የሚደርሱ ጋዜጠኞች የታሰሩ ሲሆን የኢትዮጵያ ባለስልጣናት ገለልተኛ ምርመራንና ትችትን ለማፈን ሀሳብን በነጻነት የመግለጽ መሰረታዊ መብቶችን በግልጽ በመጣስ ከፍተኛ እርምጃ ሄደዋል ሲሉ ድርጅቶቹ አስታውቋል። ኢትዮጵያ ውስጥ ያሉ የሰብአዊ መብት ተሟጋች ድርጅቶች በቀልን ሳይፈሩ ስራቸውን ማከናወን እንዲችሉ መደረግ አለበት ሲሉም አሳስቧል። የዓለም ጸረ ሰብአዊ ስቃይ ድርጅት ዓለም አቀፍ የሰብአዊ መብት ፌዴሬሽን፣ ሂዩማን ራይትስ ዎች፣ ፍሮንትላይን ዲፌንደርስ እና አምነስቲ ኢንተርናሽናል የተባሉ ድርጅቶች በጋራ እንደገለጹት የኢትዮጵያ ባለስልጣናት የተጣለባቸውን የሰብአዊ መብት ግዴታዎች፣ የኢትዮጵያ ህገ መንግስትን፣ የአፍሪካን የሰብአዊና ህዝቦች መብቱን ቻርተር፣ የስቃይና
ሌሎች የጭካኔ ኢሰባዊ ወይም አዋራጅ ኮንቬንሽንን የሲቪል እና የፖለቲካ ዓለም አቀፍ የመብት ቃል ኪዳንንና ሐሳብን በነጻነት የመግለጽ መብትን የማክበር የመጠበቅና የማስከበር ግዴታ አለባቸው ብለዋል። ተመልካቾቻችን የሀገር ውስጥ መረጃዎቻችን እዚህ ጋር አብቅተናል። ወደ ባህር ማዶ መረጃዎች ነው የምናልፈው። አንኳሮችን አስቀድማለን። ባልደረባችን ወንጌል ፈቀደ ትነግረናለች። ዚምባብዌ የተቃዋሚ መሪን ጨምሮ 80 የሚደርሱ የሀገሪቱን የመንግስት ተቃዋሚ ወጣቶች ማሰሯ ተሰማ። የዚምባብዌ ፖሊስ ህጋዊ ያልሆኑ ፖለቲካዊ እንቅስቃሴ ሲያካሂዱ ደርሼባቸዋል ያለችውን የተቃዋሚ ፓርቲ መሪ የሆኑትን ጄምስ ቲቪን ጨምሮ 80 የሚደርሱ ወጣቶች ማሰሩን አስታውቋል። የዜጎች ጥምረት ለለውጥ ጊዜያት ፓርቲ መሪ እንደሆኑ የተገለጹት ቲምባን አሁንም በእስር ላይ ናቸው፣ ነገር ግን መንግስት ክስ ሊመሰርትባቸው ይችላል ሲሉ ጠበቃቸው ተናግሯል። የሀገሪቱ ህግ የፖለቲካ ፓርቲዎች ህዝባዊ ሰልፍ ከመጥራታቸው በፊት ከፖሊሲ ህጋዊ የክሊራንስ ፍቃድ መጠየቅ እንዳለባቸው ይደነግጋል ነው የተባለው። ይሁን እንጂ የሀገሪቱ ፖሊሲ ፖለቲከኛውን ጨምሮ 80 የሚደርሱ ወጣቶች ህጋዊ ያልሆነ ስብስብ አድርገዋል በሚል በህግ ቁጥጥር ስር መዋሉን ከመግለጽ ውጪ በቀጣይ በተጠርጣሪዎች ላይ ምን አይነት ህጋዊ እርምጃ ሊወሰድ እንደሚችል ዝርዝር መረጃ ከመስጠት ተቆጥቧል ሲል የዘገበው ሮይተርስ ነው። በአንድ ቀን በደረሰ ሁለት የጀልባ አደጋ የ11 ስደተኞች ህይወት አለፈ። በጣሊያን የባህር ዳርቻ ከትናንት በስቲያ ሰኞ ዕለት በደረሰ ሁለት የጀልባ አደጋዎች ቢያንስ የ11 ስደተኞች ህይወት ሲያልፍ ከ60 የሚልቁ የደረሱበት አልታወቀም። በላምፔዱሳ ደሴት አቅራቢያ ስትጓዝ የነበረች ጀልባ ባጋጠማት የመስጠም አደጋ የ51 ተጓዦችን ህይወት የታደገው የጀርመኑ በጎ አድራጎት ተቋም በታችኛው የመርከቧ ወለል ላይ 10 አስክሬኖች መገኘቱን አስታውቋል። እንዲሁም አንድ ስደተኛ ለጊዜው ከአደጋው ከተረፈ ከቆይታ በኋላ ህይወቱ ማለፉንም ተቋሙ ገልጿል። አንደኛዋ ጀልባ ከሊቢያ ተነስታ ከሶሪያ፣ ከግብጽ፣ ፓኪስታንና ባንግላዴሽ የመጡ ስደተኞችን አሳፍራ ስትጓዝ እንደነበረ በተባበሩት መንግስታት ስር ያሉ የተለያዩ ድርጅቶች አስታውቋል። ሌላኛው ጀልባ ደግሞ በደቡባዊ ጣሊያን ከምትገኘው ከላይቤሪያ ባህር ዳርቻ በ125 ማይል ርቀት ላይ አደጋው እንዳጋጠማት ጠቅሷል። ከሁለቱም አደጋዎች እስካሁን ከ60 በላይ ሰዎች የት እንደገቡ አለመታወቁን ድንበር የለሽ የህክምና ባለሙያዎች ገልጸዋል። ከፈረንጆቹ 2014 ጀምሮ በባህር ሲጓዙ ከነበሩ ከ23500 በላይ ስደተኞች ህይወት ማለፉንና የደረሱበት አለመታወቁን የመንግስታቱ ድርጅት መረጃን ጠቅሶ ቢቢሲ ዘግቧል። ቻይና ለዩክሬን ቀውስ መፍትሄ ለማምጣት እንደምትሰራ አረጋገጠች። ቻይና ከዓለም አቀፍ ማህበረሰብ ጋር በመሆን ለዩክሬን ቀውስ መፍትሄ ለመስጠት ጥረት እንደምታደርግ የሀገሪቱ የውጭ ጉዳይ ሚኒስትር አስታውቋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን በፈረንጆቹ 2022 ወደ ሩሲያ ከተካተቱት ክልሎች ወታደሮቿን ካስወጣች በኋላና ኔቶን የመቀላቀል እቅዷን ከተወች ሩሲያ ተኩስ አቁም ድርድር እንደምትጀምር መናገራቸው ይታወሳል። በፕሬዝዳንት የተኩስ አቁም ስምምነት ላይ እንዲሰጥ በተጠቀሰው መሰረት ቻይና ሁልጊዜ በዩክሬን ጉዳይ ላይ ተጨባጭና ፍትሃዊ ተቋም ትይዛለች ሲል የሀገሪቱ ውጭ ጉዳይ ሚኒስትር አስታውቋል። በቁርጠኝነትና በንቃት የሰላም ንግግሮች እንዲደረጉ ቻይና ከዓለም አቀፍ ማህበረሰብ ጋር ትተባበራለች፣ ፖለቲካዊ መፍትሄ ለማምጣት ያለሰለሰ ጥረት ታደርጋለች ብለዋል ሚኒስትሩ። ከቻይና ከሩሲያና ዓለም አቀፍ ማህበረሰብ ጋር በትብብርና ዘላቂነት ያለው የደህንነት ጽንሰ ሀሳብ ተግባራዊ ለማድረግ ዝግጁ ናት ሲል ሚኒስትሩ ማረጋገጡን ስፑትኒክ ዘግቧል። ተመልካቾቻችን የዕለቱን አሁን መልዳችን ወደ መገባደጃ ምዕራፉ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬው ተከታትለን እንመለስ።
ተመልካቾቻችን ከናሁ ቴሌቪዥን ለሰኔ 12 ቀን 2016 ዓ.ም ለማለዳ ያዝነላችሁ መረጃዎች እስካሁኖቹ ነበሩ። ማለዳውን እየመረው አብሬያችሁ ቆየሁት እኔ ሀብታም አያሌው ከመላ ስቱዲዮና የስርጭት ክፍል ባልደረቦቻችን ጋር በጋራ በመሆን ነበር። ቀሪ ጣቢያችን ዝግጅቶች ይቀጥላሉ። እኔ በዚህ አብቅቻለሁ። በሰላም ሁኑ።